سلام سلام، እንደምን አላችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ይሄው በሌላ ቪዲዮ ብቅ ብያለሁ። እሱም ደግሞ አትክልት ነው። እንግዲህ ያው አትክልት በጣም ወዳለሁኝ። ይሄውም ሽንኩርት ተክዬ ነበር እንዳለ አረሙ ይወላችሁ እንዴት አድርጎ እንደበላው አረም ብቻ ሆኗልና አሁን ይሄንን አረም ቁጭ ብዬ ማረም አለብኝ ማለት ነው። በጣም የሚገርመው ነገር እንዳለ ሞላበት። ልክ ትንሽ ዝናብ ሲዘንብ በቃ አረሙ እንደዚህ ከዘሩ የበለጠ ይሆናል ማለት ነውና ግን በጣም የሚገርመው ነገር ሽንኩርቱ እየበቀለ ነው ግን ያው ቀጭጫል ማለት ነው። ቀጭጫል ለምን? አረም በዛበት። አረም ስለበዛበት አሁን እዛ ጋ ያለው እንግዲህ የተሻለ ነው። ደና እንትን ብሏል፣ በደንብ ይዟል ማለት ነው። ይሄንኛው ቢሆንም ግን ብዙ አረም አለው፣ ብዙ መታረም አለበት። በቃ በጣም የሚገርም አይነት እንትን ነው የሆነው። ለምን ዝናብ ልክ ሲዘንብ ከነዚህኞቹ ከሚበሉት ይልቅ እነዛኞቹ ናቸው ቶሎ ብለው የሚበቅሉትና በጣም ይደንቀኛል። ግን ይህንን ይመስላል። በጣም ነው ደስ የሚለኝ። ለምን ራሳችሁ የተከላችሁትን ራሳችሁ ያደረጋችሁትን ነገር ስትሉት ሪኮልት ስታረጉት ወይም ደግሞ ስትቀጥፉና ስትበሉ በጣም ያስደስታል። እዚህ ጋር ደግሞ ይኸው ድንች ነው፣ የድንች ተክል ነው እስከዛ ድረስ ያለው። በቃ እንደዚህ አዳዲስ ነገሮችን እናገኛለን ማለት ነው። ያው ቦታው ካለና መስራት ከተቻለ እዚህ ጋር ደግሞ ይኸው ሽምብራ ዘርቻለሁ። ይሄ የሽምብራ ዘር ነው። እሱም ይኸው አረም አለበት ውስጡ። እንግዲህ ስራ ያስፈልገዋል ማለት ነው። ያው የሰርቶ ነው የሚበላውና ካልተሰራ አይበላም። ይኸው ሽምብራ እሸታለኝ። እሸቱ ሲደርስ ደግሞ አሳያችኋለሁ። በየአመቱ ያው እንደዚህ ዘራና ብዙም ባይሰጥ እንደው በክረምት ሰዓት ቆሎ ቆልቼ የምበላው ሲያምረኝ ይሆናል ማለት ነው። ብዙ አልዘራም እና እንደዛ ነው። በዛ በኩል ያው እንዳልኳችሁ ድንች ነው። እዚህ ጋር ደግሞ ቤትራፍ ቀይ ስር አለኝ እዚህ ጋር እና ብቻ የጓሮ አትክልት ደስ ነው የሚለው። በጣም ቆንጆ ነው። ቦታ ካላችሁ እንደዚህ አድርጋችሁ ብትጠቀሙ በጣም ቆንጆ ነገር። ራሳችሁ የተከላችሁትን ነገር ንጹህ ነገር ታገኛላችሁ ማለት ነው። እና ጎመንም ዘርቻለሁ። እንግዲህ ከሰጠ ነው ጎመን አለ። እዚህ ጋር ደግሞ ትንሽ አለፍ ብሎ ቲማቲም አለ። ቲማቲም ያው እንደዚህ በምንድን ነው በደረቅ ሳር ተከቧል። ለምን ገና ብርዱ አንድ ቀን እንኳን ጀል የሚባል ነገር ኃይለኛ ቅዝቃዜ ውርጭ ከነካው እንትን ስለሚል ስሩን እንዳደርቀው እንደዚህ በሙቀት ተይዟል ማለት ነው። እዚህ ጋር ደግሞ ፐርሲድ ነው የምትሉት፣ ፐርሲ የሾርባ ቅጠል ማለት ነው። እዚህ ጋር ኩከምበር አለኝ። እዚህ ጋር ኩከምበር አለኝ። እዚህ ጋር ያው እንትን ዘርቻለሁኝ፣ ጎመን ዘር ዘርቻለሁ። እንግዲህ ከበቀለ አብረን የምናየው ይሆናል እና ይሄን ይመስላል ውዶቼ። በጣም የሚገርም ነው። እንደዚህ በቅሎ ስታዩት በጣም ያስደስታል። እዚህ ጋር ደግሞ ስትሮበሪ አለ። ስትሮበሪ ነው የምትሉት እንግዲህ በእናንተው አባባል ነው የምለው። እኔ የምለው ምንድን ነው
فريز ይባላል በዚህ ሀገርና فريز ነው ይሄው አሁን እዚህ ጋር እንግዲህ የወጣ ነው የወጡ ነው እንግዲህ ሲቀላ መብላት ማለት ነው እንጆሪ ነው ነው የምለው እንጆሪ እዚህ ደግሞ ማን ይሉታል ቀደም ብየው ነበር እዚህ እዚህ ሀገር ሌላ ነው ስሙ በእንግሊዘኛ ስትሮበሪ ነው የሚባለው እኛ ደግሞ እንጆሪ እንላለን እና ሁሉም ነገር በቃ አሁን ብቅ ብቅ ያለ ነው በጣም ደስ ይላል እዚህ ጋር ደግሞ ያው እንደምታዩት ጤና አዳም አለኝ ጤና ቲዩብ ጤና ባላገሩ አይደለሁኝ ይሄው ጤና አዳም አለኝና በጣም ፍሬ የያዘ ነው ደስ በሚል ሁኔታ በየቦታው ነው ማደርገው እዚህ ጋር ደግሞ ይሄው ኮባ ተክዬ ነበር ለምን እዛታች ያለው እንትን ስላለብኝ ስላረጀ ከስር ያመጣሁኝ እዚህ ጋር እንደዚህ ተክያለሁኝ ጽጌሬዳዎችም ይሄው በደንብ የወጡ ነው እግዚአብሔር ይመስገን ስለ ሁሉም ነገር እና በየቦታው ነው መታክለው በየቦታው እተክላለሁኝ ለምን አንዱ እንኳን ቢበላሽ አንዱ ይያልኩኝ ይሄው እዚህ ጋርም አሁን እንደዚህ ተክያለሁ እና ይሄን ይመስላል እንግዲህ ነው አበባዎቹ እንደዚህ ፍንትክትክ ብለው በጣም በሚያምር ሁኔታ እየወጡ ነው ደስ ይላል ብቻ ያው በረዶ ሲመጣ ነው እንጂ ከበረዶ ውጪ በእንደዚህ ሰዓት በቃ እደጅ ወጣ ብላችሁ ቆንጆ ነገር ታያላችሁ አትክልቶቻችሁን ትኮተኩታላችሁ እና ደስ ይላል በጣም ነው የሚያስደስተው እግዚአብሔር ይመስገን ለምን የምንወደውን ነገር ስናገኝ ከዛ በላይ የሚያስደስት ነገር የለም ያው ይሁንና ኮባዬ እንግዲህ ያው ታቆታላችሁ መቼም ዝግባ ነበር የሚያክለው ይሄው አሁን እንደዚህ ሞቷል ይሄ ጉቶ ጉቶ የሚመስለው የሞተው ነው ከስር ግን ይሄው በቅለዋል እየበቀሉልኝ ነው በጣም ትንንሾች እየበቀሉ ነው ያው ደሙ ሲያድግ ቶሎ ነው የሚያድገውና ቶሎ በደንብ ቡፍ ብሎ ይመጣል ይሄው እንደዚህ እነዚህ ኮባው በቃ ሲያረጅ እንደዚህ የሚሆነው ነው ወይም ደግሞ እንትን የሚባለው ምንድነው ቆጮ ለቆጮ የሚወጣው ነገር ነው ማለት ነውና ሲበቃው እንደዚህ ይሆናል እኔ ግን ይሄው እዚህ ጋር የተረፉ አሉኝ እነዚህ አሁን ቶሎ ነው የሚያድጉት ሲጀመር በሌላም በኩል አለኝና እግዚአብሔር ይመስገን ያው እንትን የምጠቀመው አላጣም አበባዎቹ እንደዚህ ምር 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 ብለው ወጥተዋል በቃ ዝናብ ስላለ ቆንጆ ነው ቆንጆ ነው ዝናብ ሳይኖር ሲቀር ነው እንግዲህ አትክልት ሰፈር የሚያረጋውና በጣም ደስ ይላል እግዚአብሔር ይመስገን ይኸው በዚህ በኩልም ያለው በጣም ቆንጆ ቆንጆ ሆኗል እዚህ ጋር ደግሞ ይኸው እነዚህ ተነበረ ስሙ ጽጌሬዳዎቼ ይኸው እንደዚህ በቃ አምሮባቸዋል ዘንድሮ ቆንጆ ነው የሆነው እግዚአብሔር ይመስገን ይኸው እዚህ ጋር ደግሞ ጥሩምባ አበባ ነው የሚባለው ይሄም አለ ቆንጆ ሆኗል ይሄም እንደዚሁ በጣም ክሮቬት ይሉታል እነሱና በጣም የሚያምር እንትን ነው ትንሽ ሆኖ ተክዬው ትንሽዬ ተክዬ ይሄው እንደዚህ በጣም አምሮበት አለና ደስ ነው የሚለው እዚህ ጋም ሌላ ኮባ አለኝ ስለዚህ ለመጠቀም ብዙ ምን ያላስቸግርምና ግን ያው አለመታከት ነው መተክለው ለምን አንዱን እንኳን በረዶ ቢያቃጥልብኝ ሌላው እንዲኖረኝ ማለት ነውና አሁን ይሄ በዚህ በኩል ያለው አለ እንዳለ ለምን አዳድሶች ነው ከዛ ነቅዬ የተከልኩት ስለሆነ
አላረረም ማለት ነው። ያንኛው ግን እዛ ትንሿ ቤት ጋ ያለው ግን ያው ደክሞታል ማለት ነው። ይሄም እንደዚሁ ያው እዛ ጋም እንደዚህ እና ልክ እንደዚህ ትልቅ ከሆነ በኋላ ካልተሸፈነ በረዶ አይችልም፣ ቅዝቃዜው እንትን ይለዋል ማለት ነው። ይሄን ይመስላል። ስለ ሁሉም ነገር እግዚአብሔር ይመስገን። እዚህ ጋር ደግሞ ይኸው አለ። ይሄም አሁን የሞተው ማለት ነው። እዚህ ጋም ይኸው ብቅ ብቅ እያሉ ነው። ትልልቆቹ ይሞታሉ፣ ትንሾቹ ይወለዳሉ፣ ልክ እንደኛው ማለት ነው። እና እግዚአብሔር ይመስገን። በተረፈ ይህን ቪዲዮ ከወደዳችሁት ላይክ፣ ሸር፣ ሰብስክራይብ አድርጉ። መልካም ቀን፣ ደህና ዋሉ። ቻው።